የኢትዮጵያ ኤሌክትሪክ አገልግሎት የደቡብ አዲስ አበባ ክልል የቴክኒክ ኃላፊ በሽጉጥ ተገደሉ። ግድያው የተፈጸመው ዛሬ ከሰዓት በኋላ ነው። ኃላፊው አቶ ይታያል ካሳውን የሚባሉ ሲሆን ግድያውን ፈጽመዋል የተባሉት ተጠርጣሪ ደግሞ የአገልግሎት ቴክኒሽያን ሱፐርቫይዘር የሆኑት አቶ ጌትነት ኃይሌ መሆናቸው ታውቋል። አቶ ጌትነት ከሟች ቢሮ ገብተው ረዘም ላሉ ደቂቃዎች ከአቶ ይታያል ጋር ሲነጋገሩ እንደቆዩና ከቢሮ ፈጥነው በመውጣት እጃቸውን ለቂርቆስ ክፍለ ከተማ ፖሊስ መምሪያ መስጠታቸው ታውቋል። የሟች አቶ ይታያል አስከሬን ወደ ዳግማዊ ምኒልክ ሆስፒታል እንደተላከና በነገው ዕለት ወደ ትውልድ ቦታቸው ጎጃም ተወስዶ ስርዓተ ቀብራቸው እንደሚፈጸም ሪፖርተር ከስራ ባልደረቦቻቸው ተረድቷል። ዘገባው የሪፖርተር ጋዜጣ ነው።